ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ምንድን ነው ባለፈው ላይ የሆነ ቪዲዮ ለቅቄ ነበር። እሱ ምንድን ነው ኮመርሻል ባንክ ላይ አፕላይ ለማድረግ ትንሽ ያስቸግራል፣ እንደ ማንኛውም ቀለል ያለ አይደለም። ሶ እሱን በአስመልክቼ የሆነ ቪዲዮ ለቅቄ ነበር ዩቲዩብ ላይ ማለት ነው። እና አስቸግሮናል ብለው ኮሜንት ላይ የጻፉልኝ ልጆች አሉ ወይም አላችሁ። እሱን እንዴት ነው የምናስተካክለው የሚለውን ነው ማሳያችሁ። በቀላሉ ማስተካከል ይቻላል። ኖርማሊ አሁን ባለፈው ያሳየሁት የስራ ማስታወቂያ ትንሽ 5 ቀን ወይ 4 ቀን ነው የቀረው፣ ግን አሁንም ድጋሜ ሌላ ለቀዋል። ስለዚህ ለሁላችሁም ይሆናል ማለት ነው። ስለዚህ ምንድን ነው የምናደርገው እንግዲህ ባለፈው ላይ እንዴት እንደሆነ አሳይቻችኋለሁ፣ እንዴት አፕላይ እንደሚደረግ። ዛሬም ትንሽ ኤረር የሚያመጣበት ላይ ነው፣ እሱ ላይ ነው እኔ ማሳየት። መጨረሻ ላይ ኤረር የሚለው አለ፣ እሱ ላይ ያስቸገራችሁ የተቸገራችሁ። ከዛ ውጭ ደግሞ ከዚህ በፊት የለቀቁትን ቪዲዮ ማየት ትችላላችሁ ማለት ነው። ስለዚህ ምንድን ነው የምናደርገው ያው ለሁሉም እንዲሆን ከመጀመሪያው ጀምረን ብናይ ጥሩ ነው። ስለዚህ እዚህ ላይ እንደዚህ ነው የሚመጣልን ኮመርሻል ባንክ። ስለዚህ እዚህ ላይ የምንፈልገውን ወይም እዚህ ላይ ኮመርሻል ባንክ ኦፍ ኢትዮጵያ ቫካንሲ ብለን ስንገባ እንደዚህ ይመጣልናል። እሺ፣ ይሄንን አሁን ክሊክ ብናደርገው እዚህ ላይ ኮመርሻል ባንክ ዶት ኢት ብሎ ቫካንሲ የምትሏን ይችን እሷን ክሊክ ስታደርጓት ይህንን ስቴፕ ያመጣላችኋል ማለት ነው። እንደዚህ ካረገችሁ በኋላ እንደዚህ ይመጣል። ስለዚህ ከዚህ ውስጥ በፈለጋችሁት አፕላይ ማድረግ ትችላላችሁ። ከረንትሊ አሁን ባለው አሁን ድጋሚ ነው ተመልሼ የመጣው ብያችኋለሁ። ያው የሚስተካከለውን አሁን በዋናነት ለማሳየት የፈለግኩት እንጂ እንዴት አፕላይ እንደሚደረግ እንዴት ከመጀመሩ ጀምሮ ያሳየሁት ነገር ስላለ እሱን እንድታዩት ነው። ግን ኤረር ያመጣባችሁ ሰዎች በዋናነት ይህን ማየት አለባችሁ፣ የተቸገራችሁ ሰዎች ማለት ነው። ስለዚህ ፈጠን ፈጠን እያደረግን እናያለን ማለት ነው። ከዛ በፊት የዩቱብ ቻናሉን ለመጀመሪያ ጊዜ እያያችሁ ወይም የመጣችሁ ሰዎች ካላችሁ እሱን ሳብስክራይብ አድርጉ። ስለዚህ እንደዚህ ሲመጣልን ምናደርጋለን? ያልተመዘገባችሁ ሬጅስተር ቱዳይ የምትለው አንት ነካላችሁ ማለት ነው። ሬጅስተር ቱዳይ የምትለው አንት ነካላችሁ። የተመዘገባችሁ ግን ኢሜይላችሁና ፓስዋርዳችሁን ነክታችሁ ነው የምትገቡት ማለት ነው። እሺ፣ ከዛ በኋላ እዚህ ላይ ኢሜይላችሁን ላስት ኔም አለ፣ ፈርስት ኔም አለ። ስለዚህ ይህን ካስገባችሁ በኋላ ላስት ኔም ፈርስት ኔም፣ ላስት ኔም የምታስገቡት ባለፈው እንደነገርኳችሁ የአያታችሁን ስም ነው፣ የአባታችሁን አይደለም። የእናንተን ስም ፈርስት ኔም የሚለው ላይ ታስገባላችሁ። ላስት ኔም የሚለውን የአያታችሁን ስም፣ የአባታችሁን ስም ቀጣይ ሲያመጣላችሁ ተሞሉታላችሁ ማለት ነው። ከዛ ፓስዋርዳችሁን ትሰጡታላችሁ። ፓስዋርዱን ሁለቱም ላይ ተመሳሳይ ታደርጉታላችሁ። ከዛ በኋላ አለቀ። ከዛ ሳብሚት የምትለው አንተ ነካላችሁ ማለት ነው። ሳብሚት ትሉት እንደዚህ ይመጣላችኋል። ሲቪ ምናምን ካላችሁ እዚህ ላይ ቀጥታ ማስገባት ትችላላችሁ። ምንም ሳትነክፈው እዚህ ላይ ቹዝ ፋይል ብላችሁ ማስገባት ትችላላችሁ። እዚህ ላይ አንድ መርጭ የሚል አስገባ። እሺ፣ ኮንቲኒው እንላለን። ኦኬ፣ በኢንተርፐርሰናል ኢንፎርሜሽን አለ አድ ኳሊፊኬሽን ኤንድ ስኪል የሚል አለ። ስለዚህ አሁን ፐርሰናል ኢንፎርሜሽኑን ማስገባት ነው። ስለዚህ እሱን እንግዲህ አሳይቻለሁ። ይህንን አለፍ አለፍ አድርዬ ነው ማሳያቸው። ባለፈው ስላሳየኋቸው ይህንን ስላሳየው ይህንን እኔ በዋናነት ዛሬ ማሳየት የፈለኩት ሌላ ስለሆነ ይህንን ፈጠን ፈጠን አድርዬ አልፈዋለሁ ማለት ነው። እዚች ላይ ፕሪፌር ሎኬሽን የምትለው እሷ ነች ትንሽ የምታስቸግሯ። እሷን እዚች ላይ ሰርች ብላችሁ ማምጣት ትችላላችሁ ማለት ነው። እዚ ላይ ጎ የሚለውን ስትነኩት
ጎ የምትለዋን ትነካላችሁ። ጎ የምትለውን ስትነኩት እንደዚህ ያመጣላችኋል ሊስቱን። እናንተ የምትፈልጉትን ሀገር ትመርጣላችሁ ማለት አፕላይ ማድረግ የምትፈልጉትን አዳማ ከሆነ ባህር ዳርም ከሆነ ደሴ የሚሆን አዲስ አበባ የሚሆን እዚህ ላይ ሊስቱ ስላለ እዚህ ላይ ክሊክ አድርጋችሁ ታልፋላችሁ ማለት ነው። ይህንን ካላስገባችሁለት አያመጣላችሁም፣ ባለፈውም ተናገር ያለውኝ። ስለዚህ እዚህ ላይ የምትፈልጉትን አንዱን ትመርጣላችሁ። የምትፈልጉበት ስራ መስራት የምትፈልጉበትን ሀገር አዲስ አበባ እንኳን አዲስ አበባ፣ ባህር ዳር ባህር ዳር፣ ደሴ የምትፈልጉበት ላይ ክሊክ ታደርጋላችሁ ማለት ነው። እዚህ ካገኛችሁት በኋላ እዚህ ላይ ኩዊክ ሴሌክሽን የምትላለች እሷ ላይ የምትፈልጉትን ክሊክ ታደርጋላችሁ። ዳብል ክሊክ ታደርጉታላችሁ ንምላችሁ ማለት ነው። ከዚያ ያመጣላችኋል። እንደዚህ ያስገባላችኋል ማለት ነው። ኦኬ እሺ። እሺ እዚህ ላይ ነው አሁን በዋናነት እኔ ለእናንተ የተቸገራችሁ ሰዎች ያስቸገራችሁ ሰዎች ማሳየት የምፈልገው እዚች ላይ ብቻ ነው። እሱም የትኛው ነው? እዚህ ላይ ችግር የለውም አሳይቻለሁ ባለፈው። ግን ታች አድ ዮር ኳሊፊኬሽን የምትለዋ ላይ ነው ማሳየት የፈለጉት። አድ ዮር ኳሊፊኬሽን የምትላለች እዚች ላይ ነው ባለፈው ሳላሳያችሁ ያለፉት ነገር ስለነበር ነው። በጣም ይቅርታ። ግን እዚች ላይ ባችለር ዲግሪም ከሆነ ባችለር ዲግሪ እስከ ማለት አፕላይ የምታደርጉበት በዲግሪ ከሆነ የሚጠይቃቸው ባችለር ዲግሪ የሚለውን ነው የምትመርጡለት። ዲፕሎማም ከሆነ ዲፕሎማ ትመርጡለት አላችሁ። ሶ በኔ ኬዝ ባችለር ዲግሪ የሚለውን እመርጣለሁ። አሁን የሚጠይቀው ባችለር ዲግሪ የሚል ነው። ስለዚህ ባችለር ዲግሪ የሚለውን አድ ኳሊፊኬሽን የምትለዋ ላይ ገብቼ እሱን እመርጣለሁ ማለት ነው። ስለዚህ ባችለር ዲግሪ አለ። ከዚህ ላይ ምንድን ነው አሁን ግሬድ ሌቭል የምትለዋ ላይ ነው። አሁን ባለፈው የተቸገራችሁ ያስቸገራችሁ እዚህ ላይ ግሬድ ሌቭል የምትለውን ካላስገባችሁለት ያንን ኤረር ያመጣባችኋል። አሁንም ቢሆን ለመጀመሪያም ጊዜ ይህንን ቪዲዮ ያያችሁ ሰዎች እዚህ ላይ ግሬድ ሌቭል የምትላለች ኳሊፊኬሽን ታይፕ የምትለዋን ቢኤ ያልኩትኝ ከዛም በላይ ከሆነ መምረጥ ትችላላችሁ ማለት ነው። ወይም ወደ ኋላ ብዬ ላሳያችሁና ኦኬ። ስለዚህ ምንድን ነው የምናደርገው እዚህ ላይ ባችለር ዲግሪ ልምረጥ። እሺ እዚህ ላይ ቢኤ ዲግሪ መረጥኩለት፣ ቢኤ ዲግሪ። ከዛም ቀጥል የት ላይ ነው የሚሄደው? ኳሊፊኬሽን የሚለውን ችግር የለውም ግን ግሬድ ሌቭል የሚለው ላይ ነው አሁን በዋናነት ግሬድ ሌቭል የሚለው ላይ የእናንተን ቶታል ሲጂቢ የተመረቃችሁበትን ነጥቡን ማስቀመጥ አለባችሁ። ለምሳሌ ስሪ ፖይንት ከሆነ ሁለት ነጥብ ምናምን ከሆነ እሱን ቶታላችሁን ታስቀምጡለታላችሁ ማለት ነው። እሺ ሌላው ደግሞ ምንድን ነው? ለምሳሌ በስምንተኛ ክፍል ተጠይቃችሁ በስምንተኛ ክፍል አፕላይ ማድረግ ብትፈልጉ የት ላይ ነው? ግሬድ ሌቭል የምትለው ላይ ስምንተኛ ክፍል የምትለውን ማስቀመጥ አለባችሁ ማለት ነው። በአስረኛ ክፍል ከሆነም አስረኛ ክፍል የምትለውን ግሬድ ሌቭል ላይ ማስቀመጥ አለባችሁ ማለት ነው። ስለዚህ ግሬድ ሌቭል የሚለው ላይ ባዶ ስላደረጋችሁት ነው ባለፈው ላይ ኤረር አመጣብን ተቸገርን ያላችሁ ሰዎች። ዋናው ኬዙ እዚህ ላይ ግሬድ ሌቭል ላይ ስላላስገባችሁ ነው። ስለዚህ አሁን እንዳልኳችሁ ቢኤ ዲግሪ ካላችሁ ቶታል ሲጂፒኤን ታስቀምጡለታላችሁ የእናንተን ታስቀምጣላችሁ የት ላይ? ግሬድ ሌቭል ላይ የሚለው ላይ ታስቀምጣላችሁ ማለት ነው። በቃ ይሄ ነው ባለፈው ኤረር ያመጣባችሁ ሰዎች፣ ይሄ ነው በዋናነት ኬዙ ይሄ ነው ማለት ነው። ስለዚህ ይሄን ካስተካከላችሁ በኋላ ምንም ቀላል ነው። ባለፈው ባሳየኋችሁ መንገድ ያንን ስቴፑን ተከትላችሁ የባለፈውን ቪዲዮ ማየት ትችላላችሁ። ይህንን ካስተካከላችሁ በኋላ ያንን መከተል ትችላላችሁ ማለት ነው፣ ባለፈው የለቀቁትን ቪዲዮ። ስለዚህ በዚህ መንገድ ማስተካከል ትችላላችሁ ማለት ነው። ሌላው ምንድን ነው እዚህ ላይ ዴት ሪሲቪድ የሚለውን የተመረቃችሁበትን ቀን ውስጥ እሱን ማስገባት ነው። የተመረቃችሁበትን
ማለት እንትን የወሰዳችሁበትን መጨረሻ ላይ ሰርቲፊኬት የወሰዳችሁበትን ለማለት ነው። እዚህ ላይ ዴት ሪሲቭድ የሚለውን ማለት ነው። ስለዚህ አሁን በዋናነት እዚች ላይ አፕሊኬሽን ኳሊፊኬሽን ዲቴል የምትላለች እሷን ክሊክ አድርገን ከዚህ ላይ ማስገባት አለብን። ለምሳሌ እዚህ ላይ በእኔ ኬዝ አካውንቲንግ ነው። አካውንቲንግ ከሆነ ኤሲሲቢ ስጽፍ ሎድ ያደርግልኛል፣ በራሱ ያመጣልኛል። እንደ ኮኔክሽናችሁ ፍጥነት ነው። በነገራችን ላይ ኮኔክሽን በጣም ነው የሚፈልገው፣ ቶሎ አይከፍትም ማለት ትዕግስት ያስፈልገዋል። ስለዚህ በእኔ ኬዝ አካውንቲንግ ነው። እዚህ ላይ አካውንቲንግ የምትለዋል እመርጣለሁ። ከዚህ ላይ ከእነሱ ዳታ ቤዝ ላይ ካልመረጣችሁለት ያስቸግራቸዋል። እንደዚህ አድርጋችሁ ዳታ ቤዙ ላይ ካልመረጣችሁለት በራሳችሁ ለምሳሌ አካውንቲንግ ናቸው አካውንቲንግ ጽፌ ያስገባለሁ ብትሉ አይቀበላችሁም፣ አሁንም ኤረር ይላችኋል። እንደዚህ ካላረጋችሁት አሁንም ኤረር ስለሚላችሁ አሁን ባሳየኋችሁ መንገድ ሰርች አድርጋችሁ ዳታ ቤዛችሁ ላይ ያለው ላይ ሰርች አድርጋችሁ ፈልጋችሁ ስምንተኛ ክፍል ከሆነም ስምንተኛ ክፍል ብላችሁ ጽፋችሁ እዚ ላይ ያመጣላችኋል፣ በራሱ ያመጣላችኋል። ስለዚህ አስረኛ ክፍል ከሆነ አስረኛ ክፍል ብላችሁ ጽፋችሁ እዚ ላይ አመታችሁ ማስገባት አለባችሁ እንጂ እናንተ ማስገባት መጻፍ በእጃችሁ መጻፍ የለባችሁም። ከዚህ ላይ መርጣችሁ ማስገባት ያለባችሁ። ሶ ይህን ከጨረስን በኋላ ኦኬ ብለን እንወጣለን ማለት ነው። ኦኬ ብለን እዚህ ላይ አስገባን ማለት ነው። አሁን አስገብቶልናል። ስለዚህ እዚህ ላይ እነዛ ሰርች አድርጋችሁ ካስገባችሁ በኋላ እዚህ ላይ ለምን ላያሳያችሁ ይችላል፣ ላያሳያችሁም በውስጥ አዋቂነት ገብቶላችሁ አላስገብቶታል እሱ። ስለዚህ እንደዚህ ካደረጋችሁ በኋላ ይሄንን ኤረር አያመጣባችሁም ማለት ነው። ከዛ ሴቭ የምትለዋን ነክታችሁ ማለፍ ነው ማለት ነው። እንደዚህ አድርገን ሴቭ አድርገን ከጨረስን በኋላ ዳታችን አስገባን እንጂ እስካሁን አፕላይ አላረግንም። ስለዚህ አፕላይ የምናደርገው ባለፈው እንደነገርኳችሁ እሺ፣ ባለፈው እንደነገርኳችሁ ምንድን ነው የምታደርጉት? ጆፕ ላይ ገብታችሁ እስካሁን ያስገባችሁት አፕላይ እንዳደረጋችሁ እንዳትቆጥሩት። ስለዚህ አፕላይ ለማድረግ የት ላይ እንሄዳለን? ጆፕ ላይ እንሄዳለን ማለት ነው። ስለዚህ ከዚህ ላይ ጆፕ የምትላለች ይህንን በሙሉ ዳታችንን ካስገባን በኋላ መጨረሻ ላይ ጆፕ የምትለውን እንነካለን ማለት ነው። ከዚህ ውስጥ እንመርጣለን መቼ ነው የተለቀቀው ፖስት የተደረገበትን እዚህ ላይ ክሊክ አድርገን መምረጥ እንችላለን። ከሶስት ቀን በፊት ነው፣ ከአምስት ቀን ወይስ ላስት ዊክ የሚለውን እዚህ ላይ እንመርጥና ቀጥታ ጎ የሚለውን እንነካለን ማለት ነው። ጎ የሚለውን እንነካለን። ከዚህ ውስጥ ማስገባት ማለት አፕላይ የምንሰራበትን ቦታ እንመርጣለን ማለት ነው። ለምሳሌ እዚህ ላይ አዳማ ዲስትሪክት የሚላለ መቱ የሚላለ ከዚህ ውስጥ እንመርጥና እናስገባለን። ያው ባለፈው አሳይቻቸዋለሁ፣ ያው ኤረር የሚያመጣበትን ቦታ ለማሳወቅ ፈልጌ ነው እንጂ እዚህ ላይ ኔክስት እያልን ሌሎችን መምረጥ እንችላለን። ስለዚህ እዚህ ላይ አዲስ አበባም ከሆነ አዲስ አበባም ቢሆን ብዙ ቅርንጫፎች አሉት። የካ የሚል አለ፣ ቦሌ ያለ፣ ኮልፌ የሚል ብዙ ስላሉ እነዛ ላይ መርጣችሁ የምትፈልጉበትን እያያችሁ እየመረጣችሁ መጨረሻ ላይ የምትፈልጉትን ካገኛችሁ በኋላ እነዚህ ኔክስት ኔክስት እያላችሁ እየፈለጋችሁ ለምሳሌ እኔ ለምሳሌ ኮልፌ ብዬ ኮልፌ ነው መስራት የምፈልገው ብዬ ኮልፌ ውስጥ ወይም ኮልፌ ቅርንጫፍ ነው አፕላይ ማድረግ የምፈልገው ካልኩኝ እዚች ላይ ወይ ችን ዳብል ክሊክ ማድረግ አለብኝ። አለዛ እዚ ላይ መወዟን ስታስቀምጧት አፕላይ ነው የምትላለች። እሷን አንዴ በመንካት መስራት አፕላይ ማድረግ እንችላለን። እንደዚህ ስንነካው ይህንን ኢንፎርሜሽን ያመጣልናል። የተሳት ነው ካልነ ባክ ብለን ማስተካከል እንችላለን። እንደዚህ አድርገን ኢንፎርሜሽኑን ማየት እንችላለን ዲቴል። ሶ አፕላይ የምትለዋን ስንነካ አሁንም እንደዚህ ይመጣልናል። ኔክስት እንላለን።
ኔክስት ስንለው እንደዚህ ያመጣልናል። አሁን ፐርሰናል ኢንፎርሜሽን ላይ ቅድም ያልሞላናቸው ነገሮች ነበሩ። እነሱም ሁለት ነገሮች ናቸው። ምንድን ነው እዚህ ላይ ሴክስ እና ማለት ፌሜል ሜል የሚለውን አላስገባንም ነበር። መጀመሪያ ላይ ታችሁት ከሆነ ፐርሰናል ኢንፎርሜሽን ላይ የለም ነበር፣ አልመጣም ነበር። ስለዚህ ከዚህ ላይ እናስገባለን ማለት ነው። ፌሜል ከሆነ ስለዚህ ፌሜል ከሆነ ፌሜል፣ ሜል ከሆነ ሜል። እዚህ ላይ እንመርጣለን። በዛ የተወለድንበትን ደግሞ ዴት ኦፍ በርዝ የሚላለ እሱንም እናስገባለን ማለት ነው። ቅድም ፐርሰናል ኢንፎርሜሽን ላይ እነዚህ ነገሮች የሉም ነበረ፣ ፉል የሆነ ኢንፎርሜሽን የለም ነበር ማለት ነው። ስለዚህ እዚህ ላይ እናስገባለታለን። ስለዚህ እዚህ ላይ የተወለዳችሁበትን ዓመተ ምሕረቱን ቀኑን ወሩን እዚህ ላይ ማስገባት አለባችሁ ማለት ነው። በፈረንጅ ነው የምታስገቡት። ይህንን ካስገባችሁ በኋላ መጨረሻ ላይ ኔክስት ነው፣ መጨረሻ ላይ ኔክስት ነው የምትሉት። ይህን ካስገባን በኋላ ሁለት ነገሮችን ሞልተናል። ቅድም እነዚህን አላመጣልንም ነበር፣ አሁን ሞላን። እንደዚህ ካረግን በኋላ ኔክስት የሚለውን እነካለን። ኔክስት የሚለውን ስንነካ እዚህ ላይ ፊኒሽ የምትል ነገር አለች። እዚች ላይ በቀይ ያከበኩባት ማለት ነው። ኦኬ ፊኒሽ እንላለን። አሁን ጨረስን በቃ። እዚህ ላይ የምታዩት ቴንክ ዩር ሳሚት ዮር አፕሊኬሽን ይላል። አሁን ጨርሰናል ላይ ኮንፎርሜሽን ልኮልናል ማለት ነው። በዚህ መንገድ አፕላይ ማድረግ እንችላለን። ኤረሩን በዚህ መንገድ እንዴት እንፍታ ብላችሁ ኮሜንት ላይ ጻፋችሁልኝ። በዚህ ይህንን በሙሉ ካስተካከላችሁ 100% እርግጠኛውን የምነግራችሁ ይሰራል። አሁን አያስቸግራችሁም። በዚህ አሁን ባሳየኋችሁ መንገድ መስራት ትችላላችሁ። አሁን ድግሚያ የመጣሁበት ግሬድ ሌቭል ቅድም ያሳየኋችሁ እሷ ብቻ ናት ኤረር ያመጣባችሁ እንጂ ሌላው ችግር የለውም። ስለዚህ በዚህ መንገድ አስተካክሉት። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ስለተከታተላችሁ አመሰግናለሁ። በዚሁ አጋጣሚ ባለፈው ላይ ይህን ያላሳየዋችሁ ይቅርታ ጠይቄያለሁ። ለማንኛውም ስለተከታተላችሁ አመሰግናለሁ። ሰብስክራይብ ማድረግ እንዳትረሱ። ቻው።